ሰላም እንዴት ናችሁ? በአጭር የክሪፕቶ መረጃ ተመልሰናል። መልካም ቆይታ። አነጋጋሪው ሀምስተር ኮምባት በዓለም ዙሪያ የሚገኙ ተጫዋቾቹን ሀብታም ለማድረግ ቆርጦ መነሳቱን በዛሬው ይፋ አድርጓል። የክሪፕቶ ጌሙ በዓለም ዙሪያም አዳዲስ ሪከርዶችን ሰብረዋል። መስራቾቹ ለመጀመሪያ ጊዜ በዛሬው ዕለት ቃለ ምልልስ አድርገዋል። ለተጫዋቾቹ ተስፋም ሰጥተዋል ተብሏል። በቅርቡ ሀምስተር ኮምባክት ብዙ ሚሊዮን ታፕታፕ ያደረጉ ተጫዋቾቹን በቅድሚያ ሽልማታቸውን ወደ እውነተኛ ገንዘብ እንዲቀይሩ ያደርጋልም ተብሏል። በዚህም በ10 ሚሊዮን ታፕታፕ ያደረጉ ብዙ ሺህ ዶላሮችን እንደሚያገኙ ይጠበቃል። የሀምስተር ኮምባት ስማቸው ያልታወቁ መስራች ቡድኖች ከ2013 ጀምሮ ክሪፕቶ ውስጥ ሲሰሩ ቆይተዋል። እናም የቴሌግራም ክሊከር ጨዋታን ሲፈጥሩ ኖት ኮይንን መነሻ በማድረግ ተነስተዋል። ይሁን እንጂ ስለ ጨዋታው አመጣጥ ወይንም ስለ ፈጣሪዎቹ ብዙም የሚታወቅ ነገር የለም። አሁን ግን በትንሹም ቢሆን ስለ ሀምስተር ኮምባት እውነታዎች ተገኝተዋል። የሀምስተር ኮምባት መስራቾች ዘ ብሎክ ላቀረበላቸው ጥያቄ በኢሜይል መልስ ሰጥተዋል። በቃለ ምልልሱ ላይ ስለ ታፕታፕ ጨዋታው አመጣጥ ተወያይተዋል እና ሀምስተር ኮምባት ወደፊት በታፕታፕ ገንዘብ መስሪያ ክሪፕቶ ጨዋታ ምን ይዞ እንደሚመጣ ፍንጭ ሰጥተዋል። ሀምስተር ኮምባት ጨዋታ ብቻ አይደለም፣ ዓለም አቀፍ ቤተሰብ ነው በማለትም መስራቾቹ ተናግረዋል። አክለውም በማህበረሰብ ረዥም ጊዜ ኃይል እናምናለን በማለትም ለዘ ብሎክ ተናግረዋል። መስራቾቹ ሀምስተር ኮምባት ከኖት ኮይንም ሆነ ከሌሎች ጋር በጣም የተለየ መሆኑን በመናገር እውነተኛ ነው ብለዋል። በመላ ዓለም የሚገኙ የሀምስተር ኮምባት ተጫዋቾች የጨዋታ ሽልማታቸውን ወደ እውነተኛ ገንዘብ ለመለወጥ ተስፋ ማድረግም እየተጫወቱ ይገኛል። እንደ ክሪፕቶ ባለሙያዎች ገለጻ ከሆነ በቀጣይ ብዙ ሚሊዮን ታፕታፕ ያደረጉ የሀምስተር ኮምባት ተጫዋቾች ሽልማታችን ወደ ብዙ ሺህ ዶላር የሚቀይሩ ይሆናል። የመስራቹ ተልእኮ ሀምስተር ኮምባት 1 ቢሊዮን ህዝብ ጋር እንዲደርስ ማድረግ መሆኑንም ገልጸዋል። ሀምስተር ኮምባት በደርዘን የሚቆጡ ሪከርዶችም ሰብረዋል። በአጭር ጊዜ በቴሌግራም 50 ሚሊዮን ፎሎወርሶችን በመሰብሰብ እና በዩቱብ ከ30 ሚሊዮን በላይ ሰብስክራይብ በመደረብ ሪከርድ ጨብጠዋል። በቀጣይም ሌሎችን ሪከርዶችን ይሰብራል ተብሎም ይጠበቃል። የዕለቱ መረጃችን ይህን ይመስላል። ለተጨማሪ መረጃ ሰብስክራይብ፣ ላይክ፣ ኮሜንት ማድረግ እንዳይረሳ። በሌላ የክሪፕቶ መረጃ እስከምንገናኝ ሰላማችሁ ይብዛ።